ሰላም የቻናሌ ተመልካቾች፣ ዛሬ ይዤላችሁ የቀረብኩት አንዳንዴም ከሳቅ ጨዋታ ለየት ያለ ነገር ቁም ነገር ያዘለ ነገር ይዤላችሁ ብቀርብ ብዬ ዛሬ በወላጆችና በልጆች መካከል ያለው ግንኙነት ምን ይመስላል የሚለውን ትንሽ ዳሰስ አድርጌ አቀርብላችኋለሁ። እኔ እንግዲህ ይህንን የምለውን ነገር ላለው እስቲ የእናንተ ደግሞ አመለካከት በልጆችና በወላጆች መሀል ያለውን ምን ይመስላል የሚለውን እስቲ የኔን ይህንን ይመስላል፣ የእናንተ ደግሞ ምን ይመስላል የሚለውን ከቻላችሁ በኮሜንት አስቀምጡልኝ። ሌላው ደግሞ ሰብስክራይብ ብታደርጉኝ አዳዲስ የምለቀውን ቪዲዮ አልፎ አልፎ የቲክቶክን እንለቃለሁኝ። አልፎ አልፎ ደግሞ እንደዚህ ቁም ነገር ያላቸውን ነገሮች ይዤ ቀርባለሁኝ። እናንተም በኮሜንታችሁም አስቀምጡልኝ። ላይክ ሼር ብታደርጉኝም የተሻለ ነው። ሰብስክራይብም አድርጋችሁኝ ቤተሰብ ብትሆኑም ደስ ይለኛል። ወላጆች ምን ያህል ለቤተሰብ ቅርብ ናቸው የሚለውን እንመልከት። ወላጆች እና ልጆች ምን ያህል ቀረቤታ አላቸው? ወላጆች ብዙ ጊዜ ልጆቻቸውን በጣም እንደ ጓደኛ ቢቀርቧቸው፣ ሀሳባቸውን ቢካፈሏቸው፣ ውሏቸውን ቢጠይቋቸው፣ ዛሬ ውሏችሁ ምን ይመስላል ብለን ብንጠይቃቸው ጥሩ ነው። ምክንያቱም የበለጠ ቀረቤታ ይኖረናል ብዬ አስባለሁኝ። ከእንዲህ በተቀራረቡ ወላጅና ቤተሰብ በተቀራረቡ ቁጥር መሀል ላይ ብዙ ክፍተት አይፈጠርም፣ ድብብቆሽ አይኖርም። አሁን ልጆች ቤተሰቦቻቸውን መፍራት የለባቸው። ምናልባት ልጆች እናታቸውን ላይፈሩ ይችላሉ፣ አባትን ግን ይፈራሉ። አይፍሩ አይደለም፣ መፍራት ጥሩ ነው፣ ግን በጣም እላፊ ሲሆን ጥሩ አይደለም። ወላጆች ብዙ ጊዜ ከልጆቻቸው ጋር ቀረቤታ መኖር አለበት። ምክንያቱም እድሜያቸው ለአቅመ ሔዋን ለአቅመ አዳም ሲደርስ ምን ይፈጠራል? ሀሳብን ሼር ማድረግ ይሄ ድብቅ ይሄ ነውር ነው እየተባለ የሚባል ነገር አለ ወላጆች መሀል። ይሄ ነገር ቢቀር ጥሩ ነው። ያለውን ነገር ሼር ማድረግ፣ ማዋራት፣ ማካፈል ጥሩ ነው ለልጆች፣ በተለይ ለሴት ልጆችም፣ ለወንድ ልጆችም፣ ለሴት ልጆችም ጥሩ ነው። ሴት ልጆች አሁን ብዙ ጊዜ ለአቅመ ሔዋን ሲደርሱ ትምህርት ቤት ይሄዳሉ፣ ከሌላ ጓደኛ ጋር ይገናኛሉ። የማይሆን ነገር ውስጥ ከሚገቡ እዚሁ አስቀድመን ሀሳብን ማዋራት፣ አሁን በቃ ያለውን ነገር ማህበራዊ ህይወትን ማካፈል። እነዚህ ልጆች ሌላ ቦታ ሄደው አንዳንዴ የሆነ ችግር እንኳን ቢፈጠር ልጆቻቸው መሀል ያንን ነገር ለእናታቸው መጥተው ቢናገሩ፣ ለምሳሌ ያህል የወንድ ጓደኛ ቢይዙና ሌላ ነገር ከወንድ ጓደኛቸው ጋር ቢፈጠር እነዚህ ልጆች ምናልባት የወሊድ መከላከያ በ72 ሰዓት የሚዋጠውን ነገር ምናልባት ላያውቁት ይችላሉ። ያድርጉት ከወንድ ጓደኛቸው ጋር ሌላ ነገር ያድርጉ ማለት አይደለም፣ ግን ሀሳብን ማካፈል ምናልባት እንኳን ችግር ቢፈጠር ሼር ማድረጉ ለሴት ልጅ በጣም ጥሩ ነው። ማሳየት፣ መምከር፣ የሆነን ሀሳብ የምሳሌ ጠቅሶ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው ቢባሉ እነዛ ልጆች ወደ ሌላ ቦታ ግልጽ፣ ልክ እንደ ጓደኛ እናት ልጅ ወይም አባት ለቤተሰብ ለልጅ ቅርብ ሆኑ ማዋየት፣ የቀን ውሎን መጠየቅ፣ ማዋራት፣ እንዴት ነው ዛሬ እንዴት ነው ብለን መጠየቅ፣ ይሄ እንደ ነውር ከማየት ይልቅ ብንጠይቃቸው ጥሩ ነው። ምክንያቱም ልጆች በፍጹም አይበላሹም። ከወንድ ጓደኛ ቢኖራቸው እንኳን ለምን እንደዚህ ታደርጊያለሽ ብሎ ቁጣን፣ ለምን እንደዚህ ታደርጋለህ ብሎ መቆጣትን ሳይሆን ልጅን በቁጣ ሳይሆን በፍቅር መምከር ነው። ጓደኛም ከያዘች እሺ ብሎ
ማማ ከለምን እንደዚህ ታረጋለሽ? ምንሽ አይደለም ብንከለክለው ተደብቃ ልታደርግ ትችላለች ወይም ብንከለክለው ተደብቆ ሊያደርግ ይችላል። ተደብቆ ማድረግ ደግሞ ሌላ ችግር ይፈጠራል። ሌላ ችግር ደግሞ ከተፈጠረ ቤተሰብ ይቆጣኛ በሚል እንትን የማይሆን ነገር ውስጥ ትሄዳሉ እነዚህ ልጆች ማለት ነው። እንደዛ ከመሆን ይልቅ ከመፈጠሩ በፊት በቃ ጓደኛ ብትጂ እንደዚህ ቢሆን እንደዚህ መምከር ጓደኛ መሃል ያለውን ነገር ስለ ሁሉም ነገር ግልጽ ሆኖ ወላጅ ከልጆች ጋር መወያየት መመካከር አለበት ላልሁን። እስከ ማስተዋወቂያ በኋላ ደግሞ ሌላውን ደግሞ እናገራለሁኝ እንወያያለን። አባት ብዙ ጊዜ በልጆች መሃል ይፈራል። አይፈራ ማለት አይደለም፣ አባትንም እናትንም ማክበር ጥሩ ነው። አባትም ከልጆች ጋር የተለየ ፍቅር ሊኖረው ይገባል። ልጆቹን ሼር ማድረግ፣ አሁን ወንድ ልጆች በብዛት ጓደኛ መጥፎ ነው። ጥሩን ጓደኛ አለ፣ መጥፎን ጓደኛ አለ። ይህም ማይሆን ልጆቻችን ማይሆን ሱስ ውስጥ ይገባሉ፣ ማይሆን ነገር ያደርጋሉ። ውጭ የሚፈጠረውን ነገር ከዚህ ጋር እንደ ጓደኛ የምናደርጋቸው እንደ እናትም እንደ እህትም እንደ አባትም እንደ ወንድም የምንቀርባቸው ከሆነ የቀን ውሏቸውን የምንጠይቃቸው ዛሬ እንዴት ነው ውሎ፣ ምን በዛሬ በውሎ ውስጥ ምን ገጠመ፣ ማታ ላይ እንደዚህ እራስ ይበላ ወይም እራት ከተበላ በኋላ ሰብሰብ ብሎ የማውሪያ ጊዜ ከተፈጠረ፣ ልክ አባት ሲመጣ ይዘሉ ወደ ጓዳ የሚገባ ከሆነ የልጅና የቤተሰብ ቅርብ ከሌለ ምን ልጆቻችን የት እንደዋሉ እንኳን ማናቅ እንሆናል። በኋላ ችግር ሲፈጠር ለምን ተፈጠረ ብለን ከምን ልጆቻችን የማይሆን ነገር ውስጥ ከሚገቡ ወጥተው ከወዲሁ ብንቀርባቸው ልጆቻችን ሲያዩን ዘለው ወደ ጓዳ የሚገቡ ለእኛ እንትን የማንቀርባቸው እነሱም ክፍላቸው ውስጥ ሄደው ተደብቀው በቃ ሌላ ሌላ ነገር ውስጥ ከሚያደርጉ የቤተሰብ የፋሚሊ ዲስከስ የማድረጊያ ጊዜ ቢኖር ተሰብስቦ ቤተሰብ ወሬ የሚያወራ ከሆነ ስል ውሎውን እናትም አባትም ልጆችም የየራሳቸውን የውሉ የሚያወሩ ከሆነ ይሄ በጣም ጥሩ ነገር ነው። ምክንያቱም ልጆች በቀን ውስጥ የሚፈጠረውን ችግራቸውን በጣም በቤተሰብ መሀል ቅርርብ ካለ በፍጹም ሊደብቋቸው ወይ ለእናታቸው ወይ ለአባታቸው ሊያካፍሉ ይችላሉ። ጓደኛ መጥፎ ነው፣ ሊያበላሽ ይችላል፣ እስቲ ይህንን ነገር ለዛሬ እንደዚህ አድርግ ብሎ የማይሆን ነገር ውስጥ ሊከት ይችላል። ከልጆቻችን ጋር ግን ቀረቤታ ካለን የማይሆን ነገር ካደረጉ ፍርሃት ስለሌለባቸው ይሄ ዛሬ በውሌ ውስጥ ይሄ ነገር ተፈጥሮብኛል፣ ይሄ ነገር እንደዚህ ሆኗል ብሎ ይላሉ። የህይወትን ከራሳችን ተሞክሮ ያለውን ነገር ለልጆቻችን ሼር እያደረግን ብናወራቸው፣ ብናስተምራቸው፣ ብናሳውቃቸው ልጆች ማለት ገና ፈጣሪ ሰጥቶን ሲወለዱ ንጹህ ወረቀቶች ናቸው። እኛንን መሰረት ልናስይዛቸው የሚገባው እኛንን የምንጽፍባቸው ንጹህ ወረቀቶች አይደሉ? እኛንን የምንጽፍባቸው ጥሩ ነገር የምናስተምራቸው መንገዳቸውን የምናስተካክልላቸው ሁሌም የማንከታተላቸው ሀሳባቸውን የማናዳምጣቸው ዛሬ ሰልችቶኛል ብለን የማናዳምጣቸው ከሆነ ጊዜያችንን ስራ ስራችንን የምንል ከሆነ ለልጆቻችን ጊዜ የማንሰጥ ከሆነ እነሱም ጊዜ ይፈልጋሉ፣ ሌላ ቦታ ይሄዳሉ፣ የሚያዳምጣቸው ይፈልጋሉ። ስለዚህ ልጆች ሁልጊዜም ብንሰማቸው ብናዳምጣቸው ከልጅነታቸውም ጀምሮ ያለውን ነገር ጊዜ ሰጥተን ብናጫውታቸው ብናወራቸው በእኔ በኩል ይህንን ይመስላል። ለልጆች ያለውን ጊዜያችንን መስዋዕት አድርገን ስራ ጊዜ ይኖረዋል። የተወሰነችም ሰዓት ብትሆን ከልጆቻችን ጋር ቀረቤታ ቢኖር ሀሳባቸውን ሼር ማድረግ ምን እንደሚያስፈልጋቸው ምንድን ነው የሚወዱት የሚፈልጉ ፍላጎታቸው ምንድን ነው
ብለን መጠየቅ፣ ማድረግ ከቻለን ብናደርግላቸው፣ ማድረግ ካልቻለን ያለንን የተወሰነ ነገር ብናደርግላቸው ጥሩ ነው። ብቻ በወላጅና በቤተሰብ መሀል፣ በወላጅና በልጆች መሀል ያለው ቀረቤታ ጥሩ ቢሆን በእኔ በኩል እንትንላለሁኝ። ምክንያቱም ልጆች እናትና አባት፣ ከእናትና ከአባት ውጪ ማንም አጠገባቸው የለም። ስለዚህ ልጆችን መሰረት አሲዘን ብናሳድጋቸው እንደ ጓደኛም እንደ ልጅም እንደ ወላጅም እንደ እህትም እንደ ወንድም ብንቀርባቸው፣ ውይ አባቴ መጣ ብሎ ወደ ጓዳ ከሚገባ በቃ ብዙ ጊዜ አባት ተፈሪ ነው እንደዚህ ከሚሆን ይልቅ አባትን እንደ ጓደኛም ልጅም ቢቀርበው ያለውን ሀሳቡን ሼር ቢያደርገው ቢያዋራው፣ መጥፎውን ነገር እንደ ትምህርት አድርጎ ቢያስተምረው፣ ይሄ ቢሆን እንደዚህ ነው፣ ሴትንም ልጅ ማቶ የማይሆን ቦታ ከምትሄድ ማስተማር፣ በቃ ግልጽ ሆኖ ግልጽ ክፍት ግልጽ ሆኖ ማስተማርን የመሰለ ነገር የለም። ምክንያቱም ልጆቻችን እኛንን መሰረት የምናስይዛቸው እኛንን መንገዳቸውን የምናሳያቸው መጥፎውንም ጥሩንም ነገር የምናሳያቸው እኛንን ብዬ አስባለሁኝ። ነገ ልጆቻችን እኛን ከሚወቅሱን መሰረት አስይዘን ብናሳድጋቸውና ብናስተምራቸው ብናሳውቃቸው ነገ ጥሩ ደረጃ ላይ ይደርሱልናል ብዬ እላለሁኝ። እስኪ የእናንተ ደግሞ ምን ይመስላል በልጆች ላይ ያለው ነገር? እኔ እንግዲህ አጠር ባለች መልኩ ይህንን ይዤላችሁ ቀርብ ያለው፣ የእናንተ ደግሞ ምን ይመስላል? አስተያየታችሁን ከስር ብታስቀምጡልኝ ብንወያይ፣ የእናንተ ስስቲ ከልጆች ጋር ከወላጆች ጋር ያለውን ምን ይመስላል የሚለውን ብንወያይ ብንማማር ጥሩ ይመስለኛል። ቤተሰብ ያልሆናችሁ ሰብስክራይብ ታደርጉኝ አዳዲስ ቪዲዮዎቼን ይዤ ስለምቀርብ ስለምለቅ ወደ እናንተ ይመጡላችኋል። ሼር፣ ላይክ፣ ኮሜንታችሁንም ብታስቀምጡልኝ በጣም ደስ ይለኛል። ስላዳመጣችሁኝ የኔን ቪዲዮ ስለተመለከታችሁ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ በሌላ ፕሮግራም እስክንገናኝ ድረስ ደህና ሰንብቱ። አገራችንን ፈጣሪ ከመጥፎ ነገር ሁሉ ይጠብቃት። አገራችንን ኢትዮጵያን ሁሌም ሰላም ትሆንልን። አመሰግናለሁ።